የኢትዮ ጅቡቲ የባቡር መስመር ፕሮጀክት የሀዲድ ዝርጋታ በዚህ ሳምንት ሰበታ እንደሚደርስ ይጠበቃል የኢትዮጵያ ምድር ባቡር ኮርፖሬሽን ዋና ስራ አስፈጻሚ ዶክተር ጌታቸው በትሩ ለፋና ብሮድካስቲንግ ኮርፖሬሽን እንደተናገሩት በአሁኑ ወቅት የሀዲዱ ዝርጋታ ገላን ከተማ ደርሷል የኢትዮ ጅቡቲ ምድር ባቡር አካል የሆነው የዱራሌ ደወሌ መቶ ኪሎ ሜትር የባቡር መስመር ዝርጋታም ከሰባ በመቶ በላይ ተጠናቋል ብለዋል በኢትዮጵያ ወገን ሰበታ መኢሶ ና መኢሶ ደወሌ ተብሎ ለሁለት ተከፋፍሎ የተገነባ ያለው የ632 ኪሎ ሜትር የሀዲድ ንጣፍ ከግማሽ በላይ ተጠናቋል 300 ኪሎ ሜትሮችን የሚያካልለው የሰበታ መኢሶ ፕሮጀክት የሀዲድ ንጣፍ የፕሮጀክቱ ፈታኝ የተባለውን የአዋሽ ድልድይ ተሻግሮ ከመኢሶ ተነስቶ ገላ መድረሱንና በአጠቃላይ የሲቪል ምህንድስና ስራውን መጠናቀቁን ነው ዋና ስራ አስፈጻሚው የተናገሩት በሌላ በኩል የዚህ ፕሮጀክት አካል የሆነውን የመኢሶ ደወሌ መስመርም የሀዲድ ንጣፍ ወደ መጨረሻው ምዕራፍ ተጠግቷል። ኢትዮጵያን ከጅቡቲ ለማገናኘት በጅቡቲ በኩል የሚገነባው የዱራሌ ደወሌ የመቶ ኪሎ ሜትር የሀዲድ ማንጠፍ ስራም አሁን ወደ ትክክለኛ መስመሩ የገባ ሲሆን የኤሌክትሮ ሜካኒካል ስራ ና የፕሮጀክቱ የሀዲድ ንጣፍ የመጨረሻ ምዕራፍ ላይ ደርሷል ብለዋል ኢትዮጵያና ጅቡቲም በመጩ አመት የመጀመሪያ ወራት ስለሚጠናቀቀው ፕሮጀክት የአስተዳደር ና የኦፕሬሽን ዘርፍ አመራር በመመካከር ሀገሪቱ ባቡር አገልግሎት መስጠት ሲጀምር የአስተዳደር ና ኦፕሬሽኑ ዘርፍ በአንድ ተቋም እንዲመራም ተስማምተዋል በአሁኑ ወቅትም የኦፕሬሽኑና አስተዳደሩን ስራ የሚያከናውነው ኩባንያ ለመምረጥ የሚያስችል ሰነድ አንድ የአውሮፓ ኩባንያ አዘጋጅቶ እንዳቀረብላቸውም ተናግረዋል የሚመረጠው ኩባንያም በሚሰጠው የኮንትራት ጊዜ መሰረት የአስተዳደርና የኦፕሬሽኑን ስራ የሚሰራ ሲሆን ከዚያም ቀስ በቀስ አመራሩ በሁለቱ ሀገራት ዜጎችም ይያዛል ይህን ሀላፊነት የሚረከቡ አካል ከሚፈጸምባቸው ውሎች መካከል አንዱ ለዜጎች ልምድና ተሞክሮ ምክሩን ማሸጋገርን ያካተተ እንደሆነ የተናገሩት ዶክተር ጌታቸው በባቡር መስመሩ የተለያዩ የሙያ መስኮች የሚሰማሩ ኢትዮጵያውያንና የጅቡቲ ዜጎችም በውጭና በሀገር ውስጥ እየሰለጠኑ እንደሚገኙም ገልጸዋል ፕሮጀክቱ በመጪ አመት ታሳስወር ተጠናቆ ለአገልግሎት ሲበቃ የኢትዮ ጅቡቲ ምድር ባቡር መስመር ለኢትዮጵያ የወጭ ገቢ ንግድ ማቀላጠፊያ ና የከተሞች ትስስር ማምጫ ከመሆኑም በላይ ሀገሪቱ በቀጣይ ለምትሰራቸው ግዙፍና ሀገር አቋራጭ የምድር ባቡር ማህበር መስመሮች እውቀትና ልምድ ከያዙ ባለሙያዎች ጋር የምታመርትበት ነው ብለዋል